ሰላም ሰላም፣ ጤና ይስጥል ውድ የቤዝ ሚዲያ ተከታታዮች እንዴት ናችሁ? ብርቱ ሰነበታችሁ። ዛሬ በተለመደው ሰዓት የሌክቸር መርሃ ግብራችን ወደ እናንተ ይዘን መጥተናል። በዛሬው የሌክቸር መርሃ ግብራችን እንግዲህ የምናየው ምንድን ነው? እሱ ኮምቢኔሽናል ዲጂታል ሰርኪዩት ውስጥ ሀፍ አደር ኤንድ ፉል አደርን ከኒ ጋር የምናይ ይሆናል። እንግዲህ ውድ ተመልካቾቻችን እስከ መጨረሻው ሰዓት አብራችሁን ትሆኑ ዘንድ በትህትና እንጠይቃለን። ስለዚህ ዛሬ ወደ ያዝንላችሁ ሌክቸር ስንሄድ ሀፍ አደር ኤንድ ፉል አደርን ለተወሰነ ደቂቃ ቆይታ እናደርጋለን ማለት ነው። ሀፍ አደር ዋት ዳዝት ሚን ሀፍ አደር፣ ወይም ግማሽ መደመር ወይም ግማሽ የሆኑ ነገሮችን ሊደምርን የሚችል ነገር በሰርኪት ዲዛይን እንዴት ዲዛይን እናደርጋለን ማለት ነው። ስለዚህ ሀፍ አደር የምንለው የዲጂታል ሰርኪት ኢት ኢዝ ዋት ኤ ኮምቢኔሽናል ሰርኪት ዛት ፐርፎርም ዘ አዲሽን ኦፍ ቱ ቢት is called a half adder. We need two input and outputs ማለት ስለዚህ half adder ምንድነው? እሱ ሁለት ቢቶችን አድ ነው የሚያደርግልን ማለት ነው። ስለዚህ የሚያስፈልጉን it must be ምንድነው እሱ የሚያስፈልጉን ሁለት ኢንፑቶችና ሁለት አውትፑት ነው ልናገኝ የምንችለው ማለት ነው። ስለዚህ ሀፍ አደር ምንድን ነው? ከኮምቢኔሽናል ሰርኪቱስ ውስጥ አንደኛው የኮምቢኔሽናል ሰርኪት ኤግዛምፕል ነው ማለት ነው። ስለዚህ ባለፈው ሌክቸራችን ዲጂታል ሰርኪት በሁለት እንደሚከፈል አይተናል፣ ሲኩዌንሻል ና ኮምቢኔሽናል ብለን ማለት ነው። ስለዚህ ሀፍ አደር ምንድን ነው? አዲሽን ኦፍ ቱ ቢት ማለት ነው። ስለዚህ ምን ይመስላል? we have what only two inputs and we have only two output. we have the sum and carry ማለት ነው። ድምሮች አሉን and then carry የምንለው ደግሞ ቀሪ አለን ማለት ነው። ስለዚህ በዲጂታል አዲሽን ጊዜ ባይናሪ ነምበሮችን አንድ ስናደርግ put የምናደርገው only ባይናሪ ነምበሮችን ነው፣ 0 or 1 ነው። otherwise በዲጂታል ሎጂክ ሰርኪት ውስጥ ወይም በዲጂታል ሎጂክ አለም ውስጥ የዴሲማል ነምበር ሚና ያን ያክልም ስላልሆነ ማለት ነው። ስለዚህ ዘ ትሩስ ቴብል ፎር ዲ ሀፍ አደር ምን ይመስላል እስኪ እኔው። ዊ ሀቭ ዋትስ ኦንሊ ቱ ኢንፑትስ ዘ ኤክስ ኤንድ ዲ ዋይ ኢንፑት ማለት ነው። ስለዚህ ዊ ሀቭ ዋት አን ኤክስ ኤንድ ዘን ዊ ሀቭ ኤ ዋይ ኢንፑት። ስለዚህ ዜሮ ኤንድ ዘን ዜሮ 0 ፕላስ 0 ምንድን ነው ብለናል። ስለዚህ በአዲሽን ጊዜ አርትሜቲክ አዲሽን ላይ አርትሜቲክ ፕሮፐርቲ ኦፍ ወይም አርትሜቲክ ኦፕሬሽን ኦፍ ባይናሪ ነምበር ሲስተም በምናይበት ጊዜ አይተናል። ስለዚህ 0 ሲደመር 0 ሰም 0 ይሆናል፣ ኬሪ ደግሞ 0 ይሆናል። ቀሪ የለኝም ማለት ነው። አንድ ዘን እዚህ ጋር በቀጣይ ደግሞ 0 ሲደመር 1 ምንድን ነው ብለናል፣ 1 ይሆናል። we have carry 0 ማለት ነው። carry 0 ነው ማለት ነው። and then we have x and then y 0 በሚሆንበት ሰዓት 1 ሲደመር 0 1 ይሆናል። carry 0 ነው ማለት ነው። and then 1 ሲደመር 1 ደግሞ ምን ብለናል? 10 ይሆናል። ሰማችን 0 ሰተን carry 1 ይሆናል ማለት ነው። ስለዚህ ይሄ የtruth table of the half adder ነው ማለት ነው። ስለዚህ በሀፍ አደር ጊዜ ዊ ሀቭ ሰም ኤንድ ዘን ዊ ሀቭ ዲ ኬሪ ማለት ነው። ኤንድ ዘን እነዚህን ኬሪዎችንና የሰሙን በኬማ ፓውተን ሲምፕሊፊኬሽን በመስራት ሰርኪዩት ዲዛይኑ ምን ይመስላል የሚለውን ማየት መቻል አለብን። ለጊዜው እዚህ ጋር ዊ ሀቭ ዋት ኦንሊ ዋን፣ ስለዚህ ዋን ዋን ያለበትን ቦታ እጠቀማለሁ ማለት ነው። ስለዚህ እዚህ ጋር ኤክስ ዜሮ ነው ኤንድ ዜን ዋይ አንድ ነው እዚህ ጋር ማለት ነው። ስለዚህ ደ ሰም ኦፍ ፕሮዳክት ሚኒ ተርም ነው ማለት ነው የምጠቀመው ማለት ነው። ስለዚህ ዜሮ ኤክስ ኮፕልመንት ዋይ ፕላስ እነዚህ ማለት ነው፣ ሁለቶቹ ማለት ነው። ስለዚህ ምን ይሰጠኛል? ይሄንኛው አንድ ይሰጠኛል፣ ይህኛው ደግሞ አንድ ይሰጠኛል። ስለዚህ ደ ሰም ኦፍ ፕሮዳክት ተጠቅሜ ማስቀመጥ ይችላሉ። ስለዚህ ኬማፕ ተጠቅሜ ሲምፕሊፋይ ማድረግ እችላለሁ። ስለ ኬማፕ ባለፈው ሌክቸራችን በዲቴይል ስላየን ማለት ነው። ኬሪ ጋር በምንመጣበት ጊዜ ዊ ሀቭ ኦንሊ ዋን ማለት ስለዚህ አንድ ብቻ ነው ሲስተሚ በኬሪ ኦፕሬት ሊያደርግ የሚችለው። ኬሪ የሚኖረኝ አንድ አንድ በሚሆንበት ሰዓት ነው። ይሄ ማለት ኤክስ ዋይ በሚሆንበት ሰዓት ማለት ነው። ስለዚህ
ስኬሪ ይሆናል ማለት ስለዚህ ሰርኩት ዲዛይኑ ምን ይመስላል ይሃፋደር የሚለውን እንይ we have what the x complement and then the y plus x and then y complement ማለት ስለዚህ ሰርኩቱ ምን ይመስላል የሚለውን እስኪ እንየው we have what an x ሁለቱ x complement እና y በend ይያያዛሉ ይሄኛው ማለት ነው and then ሲቀጥል ደግሞ x complement x እና y complementን በend gate እና ያያዛቸውና sum up እናረጋቸዋለን and then we get the sum ማለት ስለዚህ carry ደግሞ ሁለት end gateዎችን አንድ end gate ብቻ ነው የሚኖረው ሁለት input በአንድ end gate ይሆናል ማለት እዚህ ጋር እንደምትመለከቱት we have a carry ማለት ነው ነገር ግን ይሄንን ሲምፕሊፋይ በመናረግበት ጊዜ ይሄ ማለት ምን ማለት ነው this is a universal gate x or y ማለት ነው this is what x or y ማለት ነው x or y ማለት ነው ስለዚህ x or y representation we have only x and y input here direct input ye x or logical representation bended chain mark represent naragatal and then you have the carry only the end gate malas and then the sum and then the carry malas selezi logic circuit achin ihin imaslal malas no ye half adder malas no ingidi ahon degmo full adder in iski qedem yayeno half adder only half adder bicha no ye malet the addition of two bit numbers malas no and then be full adder gize demo one that perform the addition of what three bits two significant bit and the previous carry na hulet significant bitoch yemnorben saat indit adirgen add inadergallen yemilon be full adder ina yallen malas no zagar ingrta half adder gar yayino carry be carry ni askemetno samun be sam ni askemetno iziga carry sinoren indit adirgen add inadergallen የሚለውን የምና ይሆናል ማለት ትሩ ስቴብል ኦፍ ዲ ፉል አደር የትሩ ስቴብል የፉል አደር ትሩ ስቴብል ይሄን ይመስላል we have the three inputs x y and then z 0 plus 0 plus 0 የሚሆንበት ሰዓት carry 0 ይሆናል sum 0 ይሆናል and then 0 plus 0 plus 1 በሚሆንበት ሰዓት ደግሞ sum 1 ይሆናል and then carry 0 ይሆናል and then 0 plus 1 plus 0 በሚሆንበት ሰዓት carry 0 ይሆናል አንድ ይሆናል እዚ ጋር እንመጣበት ጊዜ 1 plus 1 ምንድነው ብለናል it is 10 10 ማለት ነው 0 ሰጥቼ we have መጀመሪያ sum up እናርግ 0 plus 1 ስንት ነው 1 1 plus 1 1 plus 1 it is 10 it is 10 we have the sum 0 and then we have the carry 1 ማለት ነው በአዲሽን በአርትሜቲክ ኦፕሬሽን ላይ ያየነው ስለሆነ ግልጽ የሚሆን ይመስለኛል አሁን ላይ መደመር ያን ያክል የሚከብዳቸው አይመስለኝም ከዚህ በፊት የሰራንላችሁ ሌክቸር በጣም ግልጽ በሆነ መንገድ ስላስቀመጥንላችሁ ማለት ነው እንዴን 1 ሲደመር 0 ሲደመር 0 ሲደመር 0 የሚሆንበት ሰዓት we have carry 0 and then we have the sum 1 and then 1 plus 1 carry 1 and then sum 0 ይሆናል and then 1 plus 1 አሁንም carry 1 ይሆናል sum 0 ይሆናል but we have 1 plus 1 plus 1 plus 1 በሚሆንበት ጊዜ 1 plus 1 ምን ብለናል 1 plus 1 10 carry ስለዚህ ይሄ 1 ሲደመር 1 ሲደመር 1 ምን ይሆናል we have 1 and then we have carry 1 ስለዚህ carry 1 አለኝ sum 1 ነው ማለት ነው ስለዚህ you have carry 1 and then you have the sum 1 ማለት ስለዚህ by using the simplification method the came up or the boolean simplification method ተጠቅመን simplify አድርገን boolean expressionን እናስቀምጣለን ማለት ነው የሰሙን በሰም የኬሪውን በኬሪ በsum of product ተጠቅመን ወይ ደግሞ product of sum ተጠቅመን ወይም ደግሞ mini term እና max term ከሁለት አንዱን ተጠቅመን
ማስቀመጥ እንችላለን ማለት ነው። ስለዚህ እዚህ ጋር በኬማፕ አስቀመጥናቸው ማለት ነው። ይሄኛው ለሰሙ የተጠቀምነው ኬማፕ ነው። ፎር ዲ ሰም ዊ ሃቭ ዋት x complement y complement and then z complement plus one one ያለበትን ፒክ አድርገን ወስደው ለሰም ይሄኛውን ወስዳለሁ ይሄን ወስዳለሁ ይሄን ወስዳለሁ and then ይሄንን ወስዳለሁ ማለት ነው። ኬሪ ጋውን መጣበት ጊዜ we have ይሄን ወስዳለሁ ይሄን ወስዳለሁ ይሄን ወስዳለሁ and then ይሄን ወስዳለሁ ማለት ነው። ስለዚህ ይሄንን አስቀመጥኩ for the sum ማለት ነው። we have x and then dy z and then after ምንድነው የምንሰራው ስራ ከዛ በኋላ ቀጥሎ ምንድነው ግሩፒንግ ነው ማካሂደው ማለት ነው። ይሄኛው for the carry ይሆናል ማለት ነው። እዚህ ጋር ለcarry ያስቀመጥኩት እንትን ኦፕሬሽን ነው። እዚህ ጋር for carry እዚህ ጋር ሰም ነው የምትለው this is carry and then group አድርጌ simplification method in simplify አድርጌ አስቀምጣለሁ ማለት this is the sum and then this is the carry and then after carry-ውን simplify ማድረግ ነው የሚቀጥልብኝ ስለ alternative formula using the algebraic manipulation ተጠቅመን ደግሞ አማራጭ ካስፈለገ by algebraic manipulation how to simplify የሚለውን መጀመሪያም ደው x dot y plus x dot z and then plus y and then dot z ማለት ነው። የጋራ ምን አለን common factor ያላቸው ማና ማናቸው እነዚህ z የጋራ ነው እዚህ ጋር ስለዚህ x plus y and then z እናወጣለሁ and then x dot y ይሆናል እዚህ ጋር and then sum up አደርጋለሁ በዚህ ጊዜ ይሄ ማለት ምን ማለት ነው x dot y plus ይሄ ማለት ነው x x or y plus x dot y dot z ከዚህ ጋር ኢኳል ነው ይሄ ማለት ይሄን ይሆናል ማለት ነው። ይችኛው ማለት ነው ይሄን ሄ ዘ ሴም ስለሆነ ማለት ነው። and then after this is the x or and then ይችን z distribute አደርጋለሁ ማለት ነው። ወዴት ወደዚህና ወደዚህ distribute አደርጋለሁ z ን ማለት ነው። then after x dot y plus this function plus x dot y dot z ይሆናል ማለት ነው። then after what x dot y x x or y x x or y dot z ይሆናል ማለት ነው። this is the easy simplification method and then ከዛ ቀጥለን ምንድነው የምናደርገው የሰማችን ምንድነው this is what the carry for sum ጋር በምንመጣበት ጊዜ ደግሞ by algebraic manipulation ተጠቅመን ሰማችን x complement y complement and then z plus x complement y and then z complement ነው ብለናል። simplify የምናደርግበት ጊዜ የጋራ የሆነውን like term እናወጣለን x complement and then y complement and then z plus y dot z complement and then plus x dot and then y complement dot z complement plus y dot and then z ይሆናል ማለት ስለዚህ x complement አወጣ ይሄኛው ምንድነው ይያለው this is y x or z and then plus this ይሆናል ማለት ነው። ስለዚህ ፈንክሽናችንን እናገኛለን ማለት ነው። በዚህ ሪፕሬዘንት ማድረግ እንችላለን either or በዚህ ሪፕሬዘንት ማድረግ እንችላለን x or x x or y x or z ብለን ማስቀመጥም እንችላለን or x x or into y x or z ብለንም ማስቀመጥ እንችላለን። ስለዚህ ዲጂታል ሰርኪቱ ምን ይመስላል የሚለውን ደግሞ ስናይ እዚህ ጋር የተቀመጠውን ይመስላል ማለት ስለዚህ ምን አለኝ በዚህኛውም ከፈለኩ በዚህ ማስቀመጥ እችላለሁ ከፈለኩ ደግሞ በዚህ ማስቀመጥ ይችላል። ፎር ሰም ሰም ይጋር መጣበት ጊዜ x and then y በx or ታይዟል እዚህ ጋር እንደምትመለከቱት x and y በx or ታይዟል and then ከዚህ ድጋ ይሄኛው expression በx or ታይዟል ማለት this is the sum ይሆናል ማለት ነው። ኬሬ ጋር ስመጣ ምንድነው እሱ xy በኤንድ ጌት and then xz በኤንድ ጌት and then yz በኤንድ ጌት ታይዘው ሰም አፕ ነው አድ ነው ያደረግናቸው ስለዚህ this is the carry ይሆናል ማለት። ስለዚህ ይሄን ፈንክሽን the full አደራችንን ሁለት half አደር ተጠቅመን እንዴት አድርገን ነው ሜክ ልናደርግ የምንችለው የሚለውን ደግሞ እኔ then x and y we have ሁለት ኢንፑት አለኝ ሁለት ኢንፑት ኖሮኝ ሁለት አውትፑት ካለኝ half አደር ነው ብያለሁ this is the carry ማለት ነው and then
half other little another half other metabolic is this is the sum and then the z sum is the more z we have let input in our normal malasna selezi ziga another carry yallen እዚህ ጋር አናዘር ኬሪ አለኝ ማለት ስለዚህ እዚህ ጋር ሰም አለኝ and then another ሁለት ኬሪ ኖረኛል ሁለቱን ኬሪዎች ሰም አፕ ነው ማድረገው ማለት ነው ስለዚህ በor gate ይያያዛሉ ማለት ነው ስለዚህ x y and then z we have the carry carryዎችን substitute and add ማድረግ እችላለሁ ማለት ነው this is the sum ማለት ስለዚህ full adderን በሁለት half adder digital circuit እንዴት represent ማድረግ እንደምንችልም ለማየት ሞክረናል ማለት ስለዚህ አሁን ምናየው parallel binary adder የሚለውን እስኪ ባጭሩ theoretical ለማየት እንሞክር በዚህ lecture parallel adder የምንለው ነገር ምንድነው the parallel adder is a digital circuit that produces the arithmetic sum of two binary numbers ስለዚህ ምንድነው እሱ የአርትሜቲክ ድምራ የሁለት ባይናሪ ነምበሮችን ድምራቸውን በዲጂታል ሰርኪዩት ውስጥ ፕሮዲዩስ ማድረግ ነው ማለት ስለዚህ ፓራለል አደር ኮንሲደር ዊዝ ዲ ፉል አደር ኮኔክትድ ኢን ካስኬድ ስለዚህ ፉል አደር በካስኬድ ኮኔክሽን ወይም ደግሞ ፉል አደሮች ፓራለል ኮኔክት በሚያደርግባቸው ሰዓት የሚሰጡን አውትፑት የምናይበት ይሆናል ማለት ነው ዊዝ አውትፑት ካሪ ፎር ኢች ፉል አደር ኮኔክትድ to the connected to the input carry to the next full adder in the chain ማለት ስለዚህ ሰባላሳቸው የተሰናሰሉ የሚሄዱ ነገሮች ናቸው ማለት ስለዚህ ያንደኛው full adder አለ ያንደኛው full adder carry output-አችንን እያንዳንዱን output-ን carry-ዎችን እንወስድና በአንድ ሰማፕ አድርገን እናስቀምጣቸዋለን ማለት ነው ወይም ደግሞ በor gate እናስቀምጣቸዋለን ማለት ነው and then the carries are what connected in a chain through the full adders and then we have what the two methods to handle the carries in parallel adder the parallel adder ውስጥ ሁለት ሜቶዶች አሉ carry-ዎችን ልናወጣበት የምንችልበት መንገድ ማለት ነው this are what ripple carry and then carry look ahead ማለት ስለዚህ ripple carry የሚለው ነገር ምንድነው so the carry out of each the full adder is connected to the carry input of the next full adder ማለት ስለዚህ ripple carry የሚለው ነገር ምንድነው so የያንዳንዱ የfull adder ወይም ደግሞ የመጀመሪያው የfull adder carry output ከቀጣይ full adder ጋር connected አድርገን ስናወጣ ይሄ ማለት በኦርጌታ ይዘን ስናወጣው ማለት ነው ይሄ ripple carry ይባላል ማለት ሁለተኛው ደግሞ ምንድነው so carry look ahead ይባላል it is what anticipates the output carry of what each stage and based on the input bit of each stage produce output carry by other carry generation or carry propagation ማለት እዚህ ጋር ሁለተኛው ላይ ደግሞ ሁለት አይነት የካሪ አወጣጥ መንገዶች አሉ we generate the carry or we propagate the carry ማለት ነው ስለዚህ carry propagation ምንድነው the output carry is what is produced internally by the full adder by full adder generate የሚሆኑ internally ማለት generate የሚሆኑ የካሪ አይነቶችን the carry is what generated only when both input bits are ones ስለዚህ ምንድነው carry generation ላይ ሁለቱ ኢንፑቶች must be one በሚሆንበት ሰዓት we generate the carry through stable ላይ ለማየት እንደሞከር ነው full adder ላይም half adder ላይም ማለት ነው ስለዚህ the generated carry is expressed as the end function of two input bits a and b ማለት ስለዚህ the carry it is a b ይሆናል ማለት ነው በካሪ generation ጊዜ ማለት ነው carry propagation ጋር ስንመጣ እንደሱ occurs when the input carry is what rippled to become the output carry ማለት ስለዚህ
ኢንፑት ያደረግነው ኬሪ ከአውትፑት ኬሪው ጋር ሰማፕ ወይም ደግሞ ኮኔክትድ ስናደርገው ሪፕል ኬሪ ምን ማለት እንደሆነ ስላየን ፕሪቪየስሊ አን ኢንፑት ኬሪ ሜይ ቢ ዋት ፕሮፓጌትድ ባይ ዲ ፍላደር ዌን አይዘር ኦር ቦዝ ኦፍ ዲ ኢንፑት ቢትስ አር ዋት ዋን። ስለዚህ አይዘር ዋን ኦር ዚሮ በሚሆንበት ሰዓት ጀነሬት የሚሆን የኬሪ ሃንድሊንግ ሜተድ ነው ማለት ነው። ስለዚህ ግዴታ እንደ ኬሪ ፕሮፓጌሽን ሁለቱ ኢንፑቶች አንዳንድ አይሆኑም ማለት ነው። ዋን ሊሆን ይችላል፣ ዜሮ ሊሆን ይችላል፣ አዘርዋይስም ሊሆን ይችላል። ደ ፕሮፓጌት ኬሪ ኢዝ ኤክስፕረስድ አስ ዲ ኦር ፋንክሽን። እዚህ ጋ ዲ ኬሪ ጀነሬሽን በኤንድ ጌት ኤክስፕረስ ይደረጋል ብለናል። ኤንድ ዜን ዲ ኬሪ ፕሮፓጌሽን ኤክስፕረስ ባይ ዲ ኦር ፋንክሽን ኦፍ ዲ ኢንፑት ቢት ማለት። ስለዚህ የኢንፑት ቢት በኦር ፋንክሽን ኤክስፕረስ ይደረጋል ማለት ይሄ ማለት ነው ዲ ኬሪ ፕሮፓጌሽን ዊች ኢዝ ኢኳልስ ቱ ኤ ፕላስ ቢ ብለን ኤክስፕረስ ልናደርገው ይችላል ማለት ነው። ስለዚህ እንግዲህ ውድ ተመልካቾች እዚህ ጋር ፓራል ባይናሪ አደርን ቴዎሬቲካል ነው ለማየት የሞከር ነው። በቀጣይ ሌክቸራችን ዲቴይል ለማየት እንሞክራለን። እንግዲህ ለዛሬ ይዘንላቸው የመጣ ነው ሌክቸር ይህን ይመስላል ማለት ነው። ስለዚህ የዛሬው ሌክቸር ባጭሩ ለማስታወሳል ያክል ከኮምቢኔሽናል ዲጂታል ሰርኪት ውስጥ ፉል አደርና ሀፍ አደርን ነው ለማየት የሞከር ነው። ኢት ኢዝ ዘ ሀፍ አደር ኦንሊ ዚ አዲሽን ኦፍ ዲ ቱ ቢት ነምበርስ ዲ ፉል አደርስ አር ዋት ዘ ሰሜሽን ኦፍ ዘ ስትሪ ቢት ነምበርስ የሚለውን ለማየት ሞክረናል። ይህን ቴዎሬቲካሊ ፓራል ባይናሪ አደር ምን ይመስላል የሚለውንም ለማየት ሞክረናል። ሁለት አይነት ኬሪ ሃንድሊንጎች እንዳሉም ለማየት ሞክረናል። ሪፕል ኬሪ ኤንድ ዜን ኬሪ ሉክ ሄድ። እንደገና ኬሪ ሉክ ሄድ በሁለት እንደሚከፈል አይተናል። ኢት ኢስ ኬሪ ጀነሬሽን ኤንድ ዜን ኬሪ ፕሮፓጌሽን ሜቶዶችን ለማየት ሞክረናል። እንግዲህ ውድ ተመልካቾቻችን በኔክስት ሌክቸራችን የምናየው ቱ ቢት ፓራላል አደር ኤንድ ዜን ፎር ቢት ፓራላል አደርን ከኒ ጋር ለማየት እንሞክራለን ማለት ነው። እንግዲህ ውድ ተመልካቾቻችን እስከ መጨረሻው ሰዓት ድረስ አብራችሁን ስለነበራችሁ ምስጋናችን ከልብ ነው። እንግዲህ ለቤዝ ሚዲያ አዲስ የሆናችሁ የሚዲያችን ተከታታዮች እንግዲህ ቤዝ ሚዲያን ሰብስክራይብ በማድረግ ትተባበሩን ዘንድ በትህትና እንጠይቃለን። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በቀጣይ የሌክቸር መርሃ ግብራችን እስክንገናኝ ድረስ ሰናይ ጊዜ ተመኘንላ